ሰላም በእያላችሁበት ለእናንተ ዩኒቲዮ ፋሚሊ ዩቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በእያላችሁበት ሰላም ፍቅር ጤና ለእናንተ እንዲሆን ሁልጊዜ ምኞቴ ነው። ዛሬም ደግሞ እንደተለመደው በሌላ ቪዲዮ ተከስቻለሁ። ዛሬ ስለ ደም አይነት ኤቢ የተፈቀደና ያልተፈቀደ የማር አጠቃቀም በሚመለከት እንማማራለን። ሙሉ መረጃ ሙሉ ማለት ማብራሪያ ተሰጥቷል ስለ አጠቃላይ የማርን አጠቃቀም በሚመለከት። በተለይ ለደም አይነት ኦ የተሰጠው ማብራሪያ ለደም አይነት ኤቢ ማይነስ እና ኤቢ ፕላስ ስለሚሆን ለኦ የተሰጠውን ማብራሪያ ሄዳችሁ እንድታደምጡት ጋብዛችኋለሁ። እዛ ላይ መሰረታዊ የሆኑ ነገሮች ስለተነሱ እዛ ላይ ማዳመጥ ትችላላችሁ። እዚህኛው ላይ ቪዲዮ መብዛት ስለሌለበት ብዙም በዚህ ቪዲዮ ላይ ማብራሪያውን አላስቀምጥም፣ ግን አንድ መሰረታዊ የሆኑ ነገሮችን አነሳለሁ። እንግዲህ ዛሬ የተከለከለና የተፈቀደ የማር አይነትን እንመለከታለን። ለደማችን የሚስማማ የማር አይነቶችን እንመለከታለን። ብዙ ጊዜ ማር ብቻ ማር ስለተባለ ሁሉም አይነት ማር አንድ አይነት አይደለም። በዓለም ላይ ከ300 በላይ የሚሆኑ የማር አይነቶች አሉ። ምንም እንኳን የተለያዩ በጣም ጥቂት የሆኑ የንብ ዝርያዎች የማሩን ስራ ቢሰሩትም፣ ግን ደግሞ እንደየንቡም እንደገናም ደግሞ እንደየአበባ አይነቱም የማሩ የውስጡ ኒትሬሽን ቫሊዩ በዛው ልክ የተለያየ ነው። አንዳንዱ ኃይለኛ ማር ይሆናል፣ አንዳንዱ ደግሞ መካከለኛ፣ አንዳንዱ ደግሞ ብዙም ምላሳችን ላይ ጣዕም ብቻ በሚኖረው መልኩ ጣፋጭነትን ባነሰ መልኩ የሚገለጡ የማር አይነቶች አሉ። አንዳንድ ደግሞ የማር አይነቶች ወቅታዊ የሆኑ የማር አይነቶች አሉ። ከወቅታዊ አበባዎች የሚሰሩ የማር አይነቶች አሉ። እንደነዚህ አይነት የማር አይነቶች በጣም ውድ ናቸው። ምክንያቱም የሚቀሰሙት አበባው የሚቀስምበት ጊዜ በጣም ጥቂት ጊዜ ስለሆነ የመድኃኒትነት ኮንቴንቱም በጣም ቆንጆ ነው። እንደነዚህ አይነት የማር አይነቶች አሉ። ኤኒዌይ ግን እኛ በሀገራችን የተለመደና እንደገናም ደግሞ በውጭ ዓለም ውስጥ ስንኖር ደግሞ ለደማችን አይነት የሚስማማው የማር አይነት የቱ ነው ብሎ ማወቅ የበለጠ ጤናችንን ለመጠበቅ ይረዳናል። ያም ብቻ ሳይሆን ማር በማርነቱ ብቻ እንድንጠቀም ሳይሆን አጠቃቀሙን ካወቅን በጣም ጤነኛ የሆነ በውስጡ ያለውን ኮንቴንት ሙሉ ለሙሉ ለሰውነታችን ጠቃሚ በሆነ መልኩ ልንጠቀምበት እንችላለን ማለት ነው። እንግዲህ ዛሬ የደም አይነት ኤቢ የማይጠቀመው የማር አይነት የምን አይነት ነው የሚለውን መጀመሪያ እናያለን። ከዛን የሚያስፈልገውስ በጣም ኢሴንሻል የሆኑ የማር አይነቶች ምንድን ናቸው የሚለውን እናያለን። እንግዲህ የማይፈቀዱ አንደኛው የሱፍ አበባ የሚቀሰም የማር አይነት ነው። የሱፍ አበባ ላይ የሚሰሩ ማሮች በሙሉ ለደም አይነት ኤቢዎች ተስማሚ አይደሉም። ሌላው ከሎሚ አበባ የሚሰሩ የማር አይነቶች ለደም አይነት ኤቢዎች እጅግ ተስማሚ አይደሉም። ብዙ አይነት ነገሮችን ያስከትላሉ። የጉሮሮ እብጠትን፣ የጉሮሮ ህመምን በተለይ ያመጣሉ። የጨጓራ መቃጠል እና ሌሎች ዲስተርብ የሚያደርጉ ምቾት የማይሰጡ ስሜቶችን እንዲሰሙን ያደርጋል። ለአንዳንዶቹ እንዲያውም ራስ ምታት፣ የልብ ምት መጨመር እንደዚህ አይነት ነገሮችን ያስከትላሉ። ሌላው ከብርቱካን አበባ የሚሰራ የማር አይነት ለደም አይነት ኦ ማነው ኤቢዎች ፈጽሞ የማይስማማ ስለሆነ እነዚህን የማር አይነቶች ገዝታችሁ አትጠቀሙ ማለት ነው። በዛው ልክ ደግሞ የተፈቀደ የማር አይነት አለ። የመጀመሪያው ቸስትነት። ቸስትነትን እንደምታውቁት በቅባት እህሎች ላይ ስንማር እጅግ በጣም አስፈላጊ የሆነ የቅባት ፍሬ ነው። ይሄ ፍሬ ለሰውነታችን ብዙ ጠቃሚ ነገሮችን ይሰጣል። እንደዚሁም ደግሞ ከአበባው ላይ የሚቀሰመው ማር ደግሞ በጣም ኢሴንሻል ስለሆነ የቸስትነትን ፈልጋችሁ መጠቀም ትችላላችሁ። ብዙ ጊዜ በእኛ ሀገር ላይ የታወቀ ነው ምን አይነት ማር እንደሚገኝ፣ ግን ውጭ ሀገር እያንዳንዱ ማር በሚመረትበት የአበባ አይነት የግድ ይጻፋል። ምክንያቱም ሰዎች አለርጂ ስለሚሆኑና ስለሚያስጠይቅ ማለት ነው። እንደኛ ሀገር ቀላል አይደለም። እዚህ ሀገር ማንኛውንም ምግብ ኢንግሪዲያንቱ በደንብ መጻፍ አለበት። ምክንያቱም ከኢንግሪዲያንቱ ከተዘረዘሩት ውስጥ የማይስማማንን አንብበን መመገብ ስላለብን ነው። በልተን ሪስኪ ብናደርግ በራሳችን ኃላፊነት ስለሚሆን እያንዳንዱ ነገር ይጻፋል እና እዚህም የማር አይነቶችን ስትገዙ ስፐሲፊክ ናቸው፣ የተለዩ ናቸው። የሱፍ አበባ ከሆነ የሱፍ አበባ ይለናል።
የጽጌረዳም ከሆነ የጽጌረዳ ብሎ ስፔሲፊክ አድርጎ ይቀመጣል። ሰው የሚስማማውን አይነት ሄዶ ይገዛል ማለት ነው። ስለዚህ ይሄ የማይስማማንን አለርጂክ ሊያመጣብን የሚችል ወይንም ደግሞ ተስማሚ ያልሆነን ለካውን ለደም አይነታችን አይስማሙን ብለን እንደተቀስናቸው ስፔሲፊክ አድርገን ገዝተን የሚስማማንን መውሰድ እንድንችል ይረዱናል ማለት ነው። በሀገራችን እንደዚህ አይነቱ ነገር ቢለመድ የበለጠ ጥሩ ይሆናል። ግን በአብዛኛው ማር ይመረታል፣ በተለይ ከገጠሩ ይመጣል እንጠቀማለን። ከምን እንደተመረተ ያው ብዙም ስለማይታወቅ ማለት ነው። ነገር ግን እጅግ የሀገራችን ማር ታውቃላችሁ በጣም ጠቀሜታው የጎላ ነው። ምክንያቱም ናቹራል ከሆነ ነገር ስለሚመረት እጅግ በጣም ብዙ ጠቀሜታ አለው። እንግዲህ ለደም አይነት ኤቢ የተፈቀደው አንዱ የቼስት ነት ማር ነው። ይህንን መጠቀም ትችላላችሁ። ሌላው የጫካ ማር ነው። በተለይም ወደ ቆላው አካባቢ የሚመረቱ የማር አይነቶች ባህር ዛፍ በሌለባቸው ቦታዎች፣ ለምሳሌ አንዳንድ ለደም አይነቶች የማይስማማ ባህር ዛፍ አሁን የማይስማማቸው የደም አይነቶች አሉና ብዛት አሁን ደጋ አካባቢ ከሆነ ባህር ዛፍ በጣም ደጋ ላይ ይበዛል እና የባህር ዛፍ አበቦች የሚቀሰም ማር ሊሆን ይችላል እና ያንን በተጠቀምን ጊዜ ራስ ምታት፣ እንደዚህ አይነት ነገር ለደም አይነት ኦዎች ሊያስከትል ይችላል። ሆኖም ለተፈቀደለት ይህን ያህል ችግር አይደለም። ግን ላልተፈቀደልን ደግሞ ይበልጥ ወደ ሰሜን አካባቢ ሞቃታማ በሆኑ ቦታዎች ላይ የሚመረቱ የማር አይነቶች የጫካ የማር ምርቶች በጣም እጅግ በጣም መድኃኒትነታቸውን በዛው ልክ የጎላ ነው፣ ጠቃሚም ናቸው። ከነ ግራር ከነዚህ ከመሳሰሉ እንጨቶች ስለሚመረት ከቆላ እንጨቶች ስለሚመረት በጣም በጣም ቆንጆ መድኃኒትነት ያለው ማር ስለሆነ ብዛት እንደዚህ የምናገኝ ሰዎች የጫካ ማሮችን መጠቀም ጥሩ ነው። በሀገራችንም ደግሞ በአብዛኛው ያው የጫካ ብለን ነው የምንጠቀማቸው። ብዙም ጉዳት አያስከትሉም ከነገርኳችሁ በተጨማሪ ማለት ነው። ሌላው የባህር ዛፍ ነው። የባህር ዛፍ ለደም አይነት ኤቢዎች የተፈቀደ ነው። ለደም አይነት ኤቢዎች አሁን የባህር ዛፍ ምርት የሆኑ ነገሮች በአጠቃላይ ተስማሚ አይደሉም። ለምሳሌ ከባህር ዛፍ የሚሰሩ የአፍንጫ ማጽጃዎች አሉ። ከባህር ዛፍ መታጠን በሀገራችን ላይ ጉንፋን ሲይዘን ምች ሲመታ እንደዚህ የባህር ዛፍ ቅጠሎቹን እንታጠናለን። ለደም አይነት ኦዎች ግን ያንን ማድረግ እጅግ በጣም አደገኛ ነው። የበለጠ ራስ ምታት፣ የበለጠ የሰውነት መደናገጥ ወይንም የሆነ የመርበትበት አይነት ስሜት ያመጣል እንጂ ከምን የምንፈልገውን ውጤት አይሰጠንም። ግን ለደም አይነት ኤቢዎች እነዚህን ነገሮች ማድረግ ይፈቀዳል። ምክንያቱም የማሩንም አይነት ባህር ዛፍ የተሰሩ ማሮችን ካገኛችሁ መጠቀም ትችላላችሁ ማለት ነው። ሌላው ለደም አይነት ኤቢ የተፈቀደው ሚክስድ ፍላወር ነው። ይሄ ብዙ አይነት አበባዎች ያሉበት የማር አይነትን መጠቀም ይቻላል። በጣም መድኃኒትነት አለው። ከተለያየ ስለሚመጡ እጅግ በጣም ጠቀሜታ ስላለው እሱን መጠቀም ትችላላችሁ። ሌላው የዳንዴሊዮን ነው። ዳንዴሊዮን በስዕሉ ላይ እንደምትመለከቱት ብዙ ጊዜ በሀገራችን እንደ አረም ነው የሚታየው እና ብዙ ጊዜ በእግር ይረገጣል ወይንም ደግሞ አንዳንድ የከብቶች መዋያ አካባቢ ነው በብዛት የሚበቅለው እና ሜዳማ ቦታ ላይ ታገኙታላችሁ። ቢጫ አበባ እንደ አደይ ያወጣል። በጣም የሚገርማችሁ ስሩም ቅጠሉም አበባውም በጣም ጠቃሚ ነው። ስሩ በቃ አጥቦ እንደ ካሮት ዝም ብሎ መብላት ይቻላል። በውስጡ በጣም ብዙ ሚኔራሎች አሉ። ካልሲየም አለው፣ ፎስፈረስ አለው፣ የሌለው ነገር የለም እና እሱን ስዕሉ ላይ እንደምትመለከቱት እንደዚህ አይነቶቹን ካገኛችሁ አጽድታችሁ ስሩን መመገብ ትችላላችሁ። ቅጠሉም ለሻይ ይሆናል፣ አበባውም ለሻይ ይሆናል። በጣም እጅግ በጣም ጠቃሚ ነው። በተለይ እንትኑ አበባው አንቲ ኦክሲደንት ስለሆነ ለሰውነታችን በጣም ጠቃሚ የሆኑ ነገሮች አሉ። ምናልባት ወደፊት አንድ ቪዲዮ በሱ ብቻ ሰራላችኋለሁ፣ እጅግ በጣም ጠቃሚ ስለሆነ ማለት ነው። ስለዚህ በማርም ዙሪያ ደግሞ የዳንዴሊዮን የሚባለውን ቅጠል የሚመረቱ ማሮች እጅግ በጣም ጠቃሚ ናቸው። ማሮቻቸውም በተለይ አንቲ ኦክሲደንት ስለሆነ ሰውነታችንን ከማጽዳት አንጻር በጣም የተዋጣለት የማር አይነት ነው እና ይህንን የማር አይነት የምታገኙ ሰዎች በጣም ብትጠቀሙ
የበለጠ ትርፋማ ውጤታማ ትሆናላችሁ። እንግዲህ ማር ከዳቦ ጋር መብላት አይፈቀድም። በቡና ይሄ በጣም ትኩስ በሆኑ ነገሮች ላይ ማርን መጠቀም የበለጠ ለሌላ መርዛማ ነገር ስለሚያጋልጠን እጅግ በጣም መጠንቀቅ ያስፈልጋል። ቢቻል በጣም ያልሞቀ ለስ ያለ በጣም ያልቀዘቀዘ ውሃ ውስጥ በአንድ ማንኪያ ማር አድርጎ በባዶ ሆድ ቢጠጣ የበለጠ ሰውነታችን እጅግ በጣም ይጠቀማል። ማርን ከምግብ ጋር መውሰድ እጅግ በጣም አደገኛ ነው። በአብዛኛው ወደ መርዝነት የሚቀየረው ነገር ይበዛል። በተለይም የሚሞቅ የሚፈላ ነገር ውስጥ ከገባ አንዳንዴ ብስኩት ስንሰራ፣ ኩኪሶች ስንሰራ፣ ዳቦ ስንጋግር አብረን ማር አቡክተን እንሰራለን እና ያ ማለት እጅግ በጣም አደገኛ መርዝ ነው። አንዳንድ ደግሞ ስኳርን ላለመጠቀም በመሸሽ ሻይ ውስጥ እናደርጋለን፣ አጥሚት ውስጥ እናደርጋለን። እንደዚህ አንዳንዶቻችን ደግሞ በበሶን በጥብጠን እንጠጣለን። ይሄ በጣም አደገኛ የማር አጠቃቀም ስለሆነ አጠቃቀማችን ማር ብቻውን ስትጠቀሙት እጅግ በጣም የምትፈልጉትን ውጤት ይሰጣችኋል። ማር ሲበዛ እጅግ በጣም አደገኛ ነው፣ መርዝ ነው፣ ጥቅም የለውም ሲበዛ። የሀገራችንም ተረት እንደሚለው ማር ሲበዛ ይመራል ነው፣ ማር ሲበዛ መርዝ ነው የሚለውንም ብትሉ ጥሩ ነው። መብዛት የለበትም፣ አንድ ማንኪያ ይበቃል። ሌላው ማርን በምንም አይነት መልኩ ከአንድ ዓመት በታች ለሆኑ ህፃናት መስጠት አይፈቀድም። ምክንያቱም በውስጡ ያለውን ባክቴሪያ አንጀታቸው መቋቋምና መግደል ስለማይችል ለጉዳት ውስጥ እንዳረጋቸዋለን። በዛን እስከ አንድ ዓመት እስከሚሞላቸው ድረስ በአንጀታቸው ውስጥ ያንን ሊቋቋም የሚችል ነገር ስለሌለ ጉዳት የበለጠ ሊመጣ ስለሚችል እጅግ በጣም ጥንቃቄ ማድረግ ያስፈልጋል። ከአንድ ዓመት በላይ ለሆኑ ልጆች በጥቂቱ መስጠት ይቻላል። በነገራችን ላይ ከዚህ በኋላ ለህፃናቶች የምግብን ከሚፈቀድላቸው ጊዜ አንስተን እስከ መጨረሻ እስከ እድገት ደረጃቸው ድረስ ትምህርቶችን አዘጋጅላችኋለሁ። ምክንያቱም በብዙ ሚዲያዎች አይቻለሁ በጣም ስህተት የሆነ የህፃናት የአመጋገብ ስርዓት ስላለ ከልብሳቸው አመራረጥ እስከሚጠቀሙበት የምግብ መብሊያ እቃ ድረስ ያለውን ችግር እና ጉዳት በደንብ ለማሳየት እሞክራለሁ። እንግዲህ ዛሬ ለደም አይነት ኤቢዎች ይዤላችሁ እየቀረብኩት ይህንን ይመስላል። በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።